ትልቁና ሊፈተሽ የሚገባው ውስጣዊ ፈተናችን ምንድነው የሚል ወደ ውስጥ አይተን ችግሮችን ለማየት በሁለት ቀኑ ቆይታችን በስፋት የመከርንበት ጉዳይ ውስጣዊ ፈተናው ምንድነው የሚለው ጉዳይ ነው። የውጭው ይታወቃል። ከውስጣዊ ፈተናው አንጻር የመጀመሪያው ጉዳይ ዋናው የአመለካከት ጥራት መጓደል ነው። አመራራችን ከቀበሌ ጀምሮ ባሉት የማርከን አመራርከን ያለው አመራር የአመለካከት ጥራቱ በሚጠበቀው ልክ አለመሆን ትልቅ ፈተና እንደሆነ በስፋት አይተናል። በተግባርም በአመለካከትም ሁለት ቦታ የመቆም የለውጡ ኃይል ሰፋፊ ስራዎች ሰርቶ ድል ሲገኝ ወደዚህ ሆኖ አስመስሎ የመሄድ የለውጡ መንገድ ፈተና ሲበዛበትና መደነቃቀፍ ሲያይልበት ሌላ መንገድ የማማተር ሁለት ቦታ የመቆም አስተሳሰቦችና አመለካከቶች በተግባርም በአመለካከት ደረጃም ሲራመዱ እንደነበሩ ከቀበሌ ጀምሮ ከታችኛው አመራር ከን ጀምሮ ኮንፈረንሳችን የትናንትናው ማጠቃለያ ነበረ በስፋ የተገመገመ ጉዳይ እንደሆነ ማንሳት ጥሩ ይሆናል። ከለውጡ በተጻራሪ ቆሙትን ኃይሎች የመደገፍ ለውጡ ወደፊት እንዳይራመድ በአስተሳሰብ በተግባርም ሳንካ የመሆን ዝንባሌዎች በአመራራችን ደረጃ እንዳለ በየደረጃው ባካሄድናቸው የግምገማ መድረኮች የለየናቸው ጉዳይ እንደሆኑ ማንሳት ጠቃሚ ይሆናል። በሌላ በኩል በአመለካከት ደረጃ የጎሰኝነት አስተሳሰብ፣ የከባቢያዊነት አስተሳሰብ፣ በሃይማኖት ህብረተሰቡን የመከፋፈል አስተሳሰቦች እንደነበሩ በየደረጃው ካካሄድናቸው ግምገማዎች ማየት የቻለበትና ኮንፈረንሱ ከእነኚህ አይነት አስተሳሰቦች መውጣት አለብን የሚልና እነኚህ አስተሳሰቦች ለመታገልም ጊዜ ሊሰጣቸው አይገባም በሚል የመከረበት ሁኔታ እንዳለ በእስካሁኑ ጉዟችን ከታች እስከ ላይ ባለው አመራር ከ1000 በላይ አመራሮች እርምጃ የተወሰደባቸው አስተዳደራዊ፣ ህጋዊና ፖለቲካዊ እርምጃዎች እየተወሰዱ ሰፊ የማጥራት ስራዎች እየተከናወኑ እንደሆነ በኮንፈረንሳችን ገምግመናል። በሌላ በኩል ሁለተኛው ችግር ብለን ያየነው ከሌብነትና ከዝርፊያ ጋር የሚያያዝ ጉዳይ ነው። ይህ ጉዳይ ከተራ የቀበሌ መታወቂያ ማውጣት ጀምሮ አገልግሎቶች እየተሸጡ ነው። ሰርቪስ ላይ እጅ መንሻ የመቀበል የጉቦኝነት ስሜት በአመራሮቻችን ደረጃ ሙሉ ለሙሉ ነው ባይባልም ትልቅ ችግር እንደሆነና ፈተና እንደሆነ አይተናል። ይሄ ከታችኛው እስከ ላይኛው አመራር እርከን ሊፈተሽ ሊስተካከል የሚገባ ጉዳይ መሆኑን በአጽንኦት ታይቷል። ከታችኛው ጀምሮ የመጣው ግምገማ የሚያሳየው ውጤቱ ይህንን እንደሆነ ማንሳት ጠቃሚ ይሆናል። እነኚህን ጉዳዮች በተገቢ ሁኔታ እየፈተሹ እያጣሩ እርምጃ የመውሰድ ጉዳይ ከለውጡ የለውጡ ሳንካ ነው፣ ለውጡ ወደፊት እንዳይራመድ የሚከለክለን ጉዳይ ይሄ ነው በሚል በሁለተኛ ደረጃ ውስጣዊ ችግራችን ያየንበት ሁኔታ ነው ያለው። ሶስተኛው ተልእኮን በብቃትና በውጤታማነት ያለመወጣት ጉዳይ ነው። መድረክ ላይ የሚወራውን ያህል መድረክ ላይ የሚነገረውን ያህል በተግባር በተጨባጭ የህብረተሰቡን ጥያቄዎች ለመመለስ ያለው ቁርጠኝነት ያለው አመራር ሰጭነት ሲፈተሽ ችግር ያለበትና ብዙ አመራር በዚህ ደረጃ ከንግግር የዘለለ በተግባር ውጤት ማምጣት ላይ ችግር እንዳለበት በስፋት የታየ ጉዳይ ነው። ኮንፈረንሳችን የገመገመው ባይዘዌ ላይ ያለውን የማዕከላዊ ኮሚቴና የከፍተኛ አመራር ብቻ አይደለም፣ ከታች ጀምሮ እስከ ላይ ይሄ ችግር አለ በሚል እነኚህ ሶስቱ ጉዳዮች ላይ አጽንኦት ሰጥቶ ገምግመዋል። እንግዲህ በዋናነት ሲታይና ጨመቅ ተደርጎ ሲታይ ምንም እንኳን ድሎቻችን የገዘፉ ቢሆኑ ድሎቻችን አንጸባራቂ ቢሆኑ የለውጡ ጉዞ በጣም በውጤት የታጀበ ቢሆንም ፈተናዎቹ ቀላል አይደሉም። ፈተናዎቹም ከውጭም ከውስጥም በዋናነት የውስጥ አቅማችንን በማደራጀት ከውስጥ በማጥራት ጠንካራ በዲሲፕሊን የታነጹ አመራሮችን በማሰባሰብ ኃይል በማሰባሰብ የለውጡን ጉዞ ወደፊት ማሻገር መቻል አለብን የሚል የኮንፈረንሱ አቋም ነው። በዚህ ጉዳይ ላይ ያለምንም የሀሳብና የድምጽ ልዩነት የኮንፈረንሱ አባላት የወሰኑበትና አቅጣጫ ያስቀመጡበት እንደሆነ ማንሳት ይቻላል። ሌላው አቶ ካሳሁን እንዲያው በግምገማ መድረኩ የተወሰኑ ውሳኔዎችስ ምን ይመስላሉ? ከተወሰኑት አንዳንድ ውሳኔዎች አንጻር ትናንትም በዜና እንደተገለጸው በኮንፈረንሳችን ያየናቸው በማዕከል ደረጃ በትናንትናው ኮንፈረንስ አንዳንድ አመራሮች አካባቢ ማስተካከያ መደረግ እንዳለበት የኮንፈረንሱ አባላት አንስተው ውሳኔ ሀሳብ ቀርቦባቸዋል። የመጀመሪያው ከአቶ ለማ መገርሳ ጋር የሚያያዝ ነው። አቶ ለማ መገርሳ የፓርቲያችን የስራ አስፈጻሚና የማዕከላዊ ኮሚቴ አባል ናቸው። በአሁኑ ጊዜ በለውጡ ሂደት በለውጡ ውጤት መገኘት የላቀ አስተዋጽኦ ካበረከቱት ግንባር ቀደም መሪዎች ውስጥ የሚጠቀስ እንደሆነ የኮንፈረንሱ አባላት በደንብ አንስተዋል። ክብርም ምስጋናም የሚገባቸው እንደሆኑ በእስካሁኑ ጉዟቸው ላበረከቱ አስተዋጽኦም ትልቅ ምስጋና ትልቅ አክብሮትና እንዳለው የኮንፈረንሱ አባላት አንስተዋል። ሆኖም ግን አቶ ለማ እንደምናስታውሰው
የፓርቲ ሪፎርም ተጀመረበት ጊዜ ወደ ሚዲያ ወጣው ይሉነት ሐሳብ አለኝ የሚል ሐሳብ ካንጸባረቁበት ጊዜ ጀምሮ በፓርቲያችን የገረምብና አስተራር ማቀፍ መሰረት ተለማ በተገኙበት የስራ አስፈጻሚ ኮሚቴው ድጋፍ አድርጎላቸው ራሳቸውን አስተካክለውና አርመው ይሉነት ሐሳባቸው ወደ መድረክ እንዲያመጡ ተደርጎ ይሉነት ሐሳብ እንደሌላቸውና ለመታገል ፈቃደኛ እንደሆኑ አንስተው ነበር። ነገር ግን ከዛ በኋላ ባሉት መድረኮች በተደጋጋሚ ጥሪ ይቀርብላቸውም ሊገኙ አልቻሉ። በፓርቲያችን አሰራርና መተዳደሪያ ደንብ መሰረት ደግሞ አንድ የአመራር አባል የልዩነት ሐሳብ እንኳን ቢኖረው መድረኮቻችን ዴሞክራሲያዊ ስለሆኑ በመድረኮቹ ተገኝቶ ሐሳቡን ማንጸባረቅ ሲገባው ከመድረኮቹ መቅረቱ በተደጋጋሚ በዛ መልኩ ራሱን ማግለሉ ትክክል ባለመሆኑ ለጊዜው ከስራ አስፈጻሚና ማዕከላዊ ኮሚቴ አባልነት እንዲታገድና በቀጣይ ይከፍተኛ አመራር አባልና የሁላችንም አራያ ነበር መሪ ራሱን አርሞ ችግሩን ፈትሾ ለመታገል በወሰነና በፈቀደበት ጊዜ ወደ ፓርቲው ተመልሶ ስተቱን አምኖ ለመታገል የሚችል መሆኑን ክፍት አድርገን የውሳኔ ሐሳቡን በፓርቲያችን መተዳደሪያ ደንብ መሰረት ለብልጽግና ፓርቲ ምክር ቤት እንዲቀርብ የውሳኔ ሐሳቡ ተወሰነል በሙሉ ድምጽ። ሁለተኛው ወይዘሮ ጠይባ ሐሰን ናቸው። ወይዘሮ ጠይባ ሐሰንም በከፍተኛ አመራርነት በተለያዩ የአመራር ከን ያገለገሉ አመራር ናቸው። እሳቸው በቅርቡ በተካሄደው ግምገማና የማጣራ ስራ ከዚህ ፊት ባገለገሉበት ከተማ አካባቢ በተፈጠረው ችግር እጃቸው አለበት ብሎ ከታች ያለው አመራር በስፋት በጥርጣሬ የሚያነሳውና የችግሩ ሰለባ ናቸው ብሎ በጥርጣሬ የሚያነሳው ጉዳይ ስላለ ይህ ጉዳይ ሳይጣራ አሁን ባለው ሁኔታ ጥርጣሬ በነገሰበትና በሰፈነበት ሁኔታ በማዕከላዊ ኮሚቴነት እሳቸውን ይዞ መሄድ ለፓርቲው ትልቅ አደጋ ስለሚሆን እስኪጣራ ድረስ ከማዕከላዊ ኮሚቴ አባልነት እንዲታገዱ እሳቸውን በዛ መልኩ ተወስኗል። ሶስተኛው ዶክተር ምልኬሳ ሚደጋ ናቸው። ዶክተር ምልኬሳ ሚደጋ በፓርቲው የክልል ካቢኔ አባል ሆኖ ሲያገለግሉ የቆዩ አመራር ናቸው። ይህ አመራር በፓርቲያችን ህገ ደንብ መሰረት ምንም አይነት የሐሳብ ልዩነት ሐሳቦችን ማራመድ ይቻላል። ክልከላ ያለበት ፓርቲ አይደለም፣ ዴሞክራሲያዊ ፓርቲ ነው። በፓርቲው መድረክ ተገኝቶ ተከራክሮ የሐሳብ ልዩነት አስተናግዶ በአጠቃላይ በማጆሪቲ የተወሰነው ነገር ወስዶ መሄድ ይጠቅማል። በፓርቲ መድረክ ምንም አይነት የተለየ ሐሳብ አያነሱ። ከፓርቲ ከወጡ በኋላ ደግሞ በየማህበራዊ ሚዲያ የሚጽፏቸው ጉዳዮች የፓርቲውን ዴሞክራሲያዊ አንድነት እንዲሁም የመላከትና የተግባር አንድነት የሚሸረሽር በመሆኑ በማዕከላዊ ኮሚቴ አባል ደረጃም የሚጠበቅ ተግባር ባለመሆኑ እሳቸውም ከማዕከላዊ ኮሚቴ አባልነታቸው እንዲታገዱ በሙሉ ድምፅ ጉባኤተኛው የወሰነበት ሁኔታ ነው ያለው። ይህ ሲወሰን በዋናነት ዓላማው የነበረው እነኚህ ሰዎች ቆርጦ ይመጣል፣ እነኚህ ሰዎች ከፓርቲው የማባረር ሁኔታ አይደለም። ፓርቲው ዛሬ አይደለም ውስጡ ያሉትን ኃይሎች ሌላም ተጨምሮ ተቀላቅሎ ታግሎ የኢትዮጵያን ብልጽግና የማራገጥ ትልም የያዘ ፓርቲ ነው። ነገር ግን እንዲህ አይነት የመለካከት ድብላለቆች በተፈጠሩበት ጊዜ ቆም ብሎ የጥሞና ጊዜ ኖራቸው ራሳቸውን ፈትሸው ተመልሰው ፓርቲያችን ነው እንታገላለን ካሉ ፓርቲው አንድ ያሰናብተዋልና ድጋሚ ሊመጡ አይችሉም የሚልባልበት የመቃብር በር አይደለም። እድሉ አለ። ነገር ግን ውስጥ ሆኖ እድል መጠበቅ ሳይሆን ውጪ ሆኖ ራሳቸውን አይተው ራሳቸውን ግምግመው ፈትሸውና አርመው እንደሚመለሱ ተስፋ እናደርጋለን በሚል ለጊዜው ሶስት የአመራር አባላትን ከማዕከላዊ ኮሚቴ አባልነት ሁለቱን ከማዕከላዊ ኮሚቴ አባልነት አቶ ለማን ደግሞ ከማዕከላዊም ከስራ አስፈጻሚ ኮሚቴ አባልነትም ያገደበት ሁኔታ ነው ያለው ማለት ነው። የግምገማ መድረኩ በሁለት ቀናት ውስጥ ሲያካሄድ ከነበሩ ግምገማ ጎን ለጎን የቀጣይ ሰራችኋል ወይም ደግሞ ቀጣይ አቅጣጫዎች ያስቀምጣችሁስ ምን ምን ይመስላሉ የሚለውን እስኪ ግለጹልን። የቀጣይ ጊዜ አቅጣጫ ብለን ያስቀመጥነው ነገር አለ። ቀጣይ ጊዜ ትልቅ ተልእኮ፣ ትልቅ ሀገር የመምራት ሬስፖንሲቢሊቲ የምትሸከመ የአመራር አካል ከታች ጀምረን የመጣንበት የማጥራት የግምገማ አሰራር ኢንቢልት አድርገን ሰፋፊ ውጤት እያስመዘገብን ያለ ነው። በህግ የሚጠየቁ በህግ እንዲጠየቅ እያደረግን ያለ ነው። በተለይ የወረዳ ብዙ የወረዳ ካቢኔ አባላት፣ የዞን ካቢኔ አባላት፣ የቀበሌ በዚህ ችግር ውስጥ የተጠረጠሩ አካላት ሁሉ በህግም በአስተዳደራዊ ሁኔታም እንዲጠየቁ ተደርጓል። ይሄ ቀጣይም የተጣራ መዋቅራችን የማጽዳት ኢትዮጵያና ብልጽግናዋን በሚመጥን ደረጃ ራሳችን ያዘጋጅተን አመራር ቁመናችን ማስተካከል እንዳለብን ኮንፈረንሱ በአትኩሮት ካስቀመጣቸው ጉዳዮች አንዱ ነው። ሁለተኛ የህግ የበላይነትን ያለምንም መወላወል ማስከበር መቻል አለብን።
የህግ የበላይነት የሚባለው ጉዳይ ኮምፐልሰሪ ነው መሆን ያለበት፣ ገዢ ነው መሆን ያለበት። ፍቅርም አንድነትም ሰላም ያላቸው ሰላም ይቅርታና ፍቅር ያላቸው ጉዞዎች ሁሉ ተጣጥመውና ሚዛኑን በጠበቀ መልኩ ከህግ የበላይነት መከበር ጋር ብቻ መሳ መሄድ እንደሚችሉ በአጽንኦት ያስተዋልንበት ነው። በዚህ አጋጣሚ የህዝባችን አጠቃላይ የክልላችንና የኢትዮጵያ ህዝብ በምናደርገው ጥረት ከዚህ ፊት በጣም ብዙ ደግፎናል። ቅድም ያልናቸው ውጤቶች ካለ ህዝብ ድጋፍ ካለ ህዝብ ይሁንታ የመጡ አይደሉም። ሰፊ የህዝብ ድጋፍ፣ ሰፊ የህዝብ ቅቡልነት ያለው ፓርቲ ነው ፓርቲያችን። ህዝቡ በጣም ደግፎናል። ያለ ህዝብ ተሳትፎ እዚህ የደረሰ ጉዳይ የለም። ይህንን አሁንም በቀጣይነት ከፓርቲያችን ጋር ሆኖ ታግሎ የራሱን ብልጽግና ማራገጥ እንዳለበት ጥሪ ማቅረብ እንወዳለን። አቶ ካሳሁን በጣም አመሰግናለሁ። እንግዲህ ተመልካቾቻችን የኦሮሚያ ብልጽግና ፓርቲ